ሚራዥ ማበድም አይፈቀድም እና ሌሎች ያጫጭር ልቦለዶች መድብል ውስጥ የተወሰደ ሚራዥ ደራሲ ዶክተር ታቦር ገብረመድህን ሚራዥ ጓደኞቼ ሽሜ ብለው ሲጠሩኝ በጣም እጠላለሁ። እነሱማ ያቆላመጡኝ እየመሰላቸው ነው። እኔ ግን ሽመልስ ቢሉኝ መርጣለሁ። በቁልምጫ ሲጠሩኝ የሽማግሌ ምስል ይመጣብኝና ከኔው ስሜታዊ ችግር ጋር እየተገጣጠመ ይበልጥ ያሳረኛል ያደብነኛል። ሽሜ ብሎ ቁልምጫ አንዳንዴማ ተጣላቸው ይለኛል። ሽሜ አንዱ ድንገት ሳላስብ ወንድሜ ሽሜ አትበለኝ እቆጣለሁ። ታዲያ ማለት ወለ ሽመልስ በለኝ እንዴ እኔ ማቆላመጤ ይቅርብኝ አታቆላምጠኝ ዝም ብለህ ሽመልስ በለኝ። ምን አለበት? አልፈልግም አልኩ በቃ እንዴ ቁልምጫ አልፈልግም። ምን ማለት ነው? ግራ ተጋብቶ ሌላውም እንዲሁ ነው። የኔን ችግር የሚረዳልኝ የለም። ለና ደሞዝ የማገኝ ቢሆንም አንድ ነገር እንደጎደለኝ ይሰማኛል ሁልጊዜ። ምን ይሁን ብዬ ሳስበው በኔ እድሜ ያሉ እንዲሁም ከኔ ያናነሱ ከነፍቅረኞቻቸው በህሊና የመስኮት በየተራ በሰልፍ ያልፋሉ። ማፍቀር በሚገባቸው ጊዜ ፍቅር ሰጥተው ለመቀበል በመታደላቸው ቀናባቸዋል። ታዲያ እኔም ይሄንን ነው የራሴ የሆነችውን ፍቅረኛዬን በሐሳቤ ፈጥሬ እነሱ እንደሚያደርጉት ለማድረግ ስፍጨረጨር በቁም ቅዠትና ህልም ስዳክርም ውለው እማነገው እማመሸው። ይበልጥ የጎዳኝ ደግሞ ይሄ ነው፣ የኔቱ ፍቅረኛ የሐሳቤ ስሪት መሆኑ። በእውን የለችው፣ ለእኔ ግን ሐሳቤ ውስጥ ያለች። እስካሁን በአካል አላገኘኋትም ግን አለች የሆነ ቦታ። በእውንም ማያቸው ኮረዳዎች ከሷ አልገጥምልህ ይያሉኝ ከፍቅር አምባስ ሸሽ የወጣትነት ዘመኔ ሊያፈተልክ ነው። ረንዶም አፈትልኳል፣ ሽበት ወጋወጋ አድርጎኛል፣ ጸጉሬም ከወደ ግንባሬ ሳስቷል። ከዚህ ወዲያ ምን ይሁን? ጥርስ የወልቆ በድዴ መሳቅ ሳልጀምር መውደድ እየፈለግኩ ግን ከሴቶች ርቃለሁ። የኒዋን ቆንጆ አልመስልልህ ይያሉኝ ከሐሳቤ ስሪት ከምናቤ ፈጠራ በእጅጉ እያነሱብኝ እየደቀቁብኝ እየኮሰሱብኝ እየኮሰመሙብኝ። ከቅዳሜዎቹ በአንድ ቀን ሌሊቱን ሲያቃዠኝ አደረ። መያዣና መጨበጫ የሌለው ቅዠት፣ ባስፈሪ ቅዠት በተደጋጋሚ ሳሸልብና ስነቃ መንጋት አይቀርምና ነጋ። እናም አልጄ የተነሳሁ ከቅዠቱ ዓለም ለመገላገል። ከፍተኛ ድካም ግን ተጫጭኖኛል። ያንን ቀን እስከ መቼው ማረሰው? ዕለተ እሁድ ከመኝታዬ ቀና ብዬ አልጋዬን ማተብ እብድ ሲደባደብበት ያደረ መስሏል ተመሰቃቅሎ። አንዱ ትራስ በግርግዳው በኩል ወዲያ ተወጥፏል፣ ሌላው ወዲህ ወለሉ ላይ ተሽቀንጥሯል። ብርድ ልብሱና ያልጋ ልብሱ መሬቱ ላይ ወርደው ተነጥፏል። የሌላኛው አንሶላ ወደ ግርጌ ተሸብልሏል። እንቅልፍ ማጣቱ በፈጠረብኝ መዳቀቅ ምክንያት መንፈሴን አንዳች ኃይለኛ ቅዝቃዜ አለበሰ። የሆነ እንደ ስለት የሚሰረስር ነገር ደረቴን ጠቅ ሲያደርገው ልቤ ፍርስ፣ አንዳች መርግ ትክሻዬን ሲጫነው ሐሞቴ ፍስስ ብሎ ጉልበቴ ሊሸከመኝ ተሳለ። እንደምንም እግሬን ጎትቼ ሰውነቴን የተመሰቃቀለው አልጋ ላይ ወረወርኩና መንፈሴን ለማረጋጋት ሞከርኩ። ላፍታም ላብድ ይሆን የሚል ሐሳብ ውልብ አለብኝ። ግን ደግሞ ወዲያ ማን በቅዠት እንዳበደው የሚል ሽው አለብኝ። ቀስ በቀስ ተረጋጋሁና ተነስቼ መኝታውን ቅጥ ካስያዝኩት በኋላ ፎጣ የጤም መላጫና ሳሙና ይዤ ወደ መታጠቢያ ክፍል አመራሁ። እሁድን በጣና ሐይቅ ዳርቻ ማሳለፍ አዘወትራለሁ። ለወትሮ በመከራ ተቀስቅሼ ነበር ምነቀው። ጧት ጧት እኔም መቀስቀስ የታናሽ ወንድም የመደበኛ ስራው ነው። ያን ቀን ግን ከቅዠቱ ዓለም ለመላቀቅ አለቀስቃሽ ከመኝታዬ ማልጄ ተነሳሁና እንዳስለመድኩት ፊቴን በግርግዳው መስታወት እያየሁ አንድ ሁለት ብጉሮች አፈረጥኩ። ጎላ ጎላ ያሉትን ብጉር እየባሰበት ይሄዳል እንጂ ጨርሶ አይጠፋም። የጠፋው በቀዩ ፊቴ ላይ ጠቆር ያለ ምልክት ሲተውልኝ አዲስ ብጉር ከጎኑ ብቅ ብሎ አገኘዋለሁ። ትርፉ ድካም። የፈራረጡ ብጉሮቼን ተማትሜና ያቀመቀመ ጢሜን አስወግጄ ሳበቃ በክቧ መስታወት ውስጥ ፊቴን ተመለከትኩት። ከግራና ቀኝ ጉንጮቼ እስከ አንገቴ ስር ድረስ ድመት የዋለችበት መስሏል። ሁሌም ጢሜን ስላጭ ይሄው ነው። መድኃኒት ያጣሁለትና የሙጥኝ ያለኝ ብጉር በምላጭ ይገሸላለጥና ፊቴን ደም የሚያመነጭ ያስመስለዋል።
ተላልቁን በጉር እኔ ሳፈራርጣው ተናንሾቹን ደግሞ ምላጩ ፋፍቆ ያነሳቸዋል። ይባስ ብሎ ደግሞ አሁን ምላጩ አገጨ ስር አግድም ስለሸረከተኝ የደመስመር ተጋድሞብኝ በውሃ ተለቃለኩና በፎጣ ደጋግም እየተመተምኩ ወደ ክፍሌ ተመልሼ ልብሴን ቀየርኩ። ወርሴን በለው አለልም ላመልቀማምሽ ወጣሁ። እንዳልኳችሁ እሁድ ነው ቀኑ። ጧት አከባቢ ማዘውትርበት ለት ፀሐይዋም እንደተለመደው ለሰስ ብላ ታባብላለች። ገና በጭካኔ መሸምቆጥ አልጀመረችም። ከቤት ከወጣሁ በኋላ ይበልጥ ዘና ነው። ከቀበሌ 15 ሰፈር የወጣሁና የድሮን የአውሮፕላን ማረፊያ ሜዳ ሰንጥቄ በማለፍ ባገልግል ተራራ ወደ ንግድ ባንክ አቀን ነው። በስታዲየሙ በኩል ጣናን ልሳለመው በማሰብ እስካሁን ሁለቴ ወይም ሶስቴ በመንገድ ባጋጠሙ የወጣት ሴቶች ምክንያት ልቤና ቀልቤ ጭልፊት እንዳየሽ ዶሮ ሳይበረግግ አልቀረም። ሁሌም እንዲሁ ነው። ሸንቀጥ ያለች ወጣት ወይም ጸጉሯ የተዘናፈለ አለበለዚያም ጠየም ያለች ባየው ቁጥር ልቤ ትርክክ፣ ቆሌ ግፍፍ፣ አይኔ ክርትት፣ መንፈሴ ቅትት ይላሉ ለአፍታ። ግን ወዲያው ሽንቅጧ ደጋ ነገር፣ ጸጉሯ ዘንፋሏ፣ ጫጩት ፊት፣ ጠይሟ ብሩሽ ራስ፣ አይኖ ዶቋ አፍንጫ ቢስ፣ ስንደዱ አፍንጫዋ ደባደቦ ከንፈር ስትሆን መንፈሴ ኩምሽሽ፣ አይኔ እረፍ፣ ልቤ ምልስ፣ ቀልቤ ስክን ይላሉ። ባንኳ አጠገብ ደረስኩና መኪና ሳልፌ አስፋልትን ልሻገር ቆም እንዳልኩ እኚህ መከረኛ አይኖቼ ከወደ ጊዮን ሆቴል እየመጣች ባለች ወጣት ላይ ተወርወሮ ጉባሉ። ቀልቤም ሄዶ ወደቀባት፣ መንፈሴም ሰፈረባት፣ ልቤም አረፈባት። መኪናው ገና አልፎ ሄዷል፣ እኔ ግን አልተንቀሳቀስኩ። ወጣቷም ወዲህ ተሻገረችና የአስፋልቱን ጠርዝ ይዛ ወደ መሃል ከተማዋ አቀናች። ከፊት ለፊቷ በደንብ አይቻታለሁ። ቸኮሌት የመሰለ ጠይምነቷ፣ ተአምራዊ የፊት ጥራት፣ ደከም ያሉ ውብ አይኖች፣ በቀይ ቀለም የተዋቡ ነገር ግን ከተዳፈነበት አመድ ተገላልጠው በመውጣት ላይ ያሉ የእሳት ፍም የመሳሰሉ ቆንጆ ከናፍር። ይህን ሳሰላስል ርቃ ሄደች። አስፋልቱን መሻገሬን ትቼ ተከተልኳት። ከርቀት በደንብ ካስተዋልኳት እርጋቷ ምትንሳፈፍ እንጂ ምትራመድ አያስመስላት። ፈጠን እያልኩ ቀረብኳት። ሁሉ ነገሯ ተለክቶ ተመጥኖ ተሰፍሮ የተሰራች ናት። ቅርጿንና ውብ ተፈጥሯን ልቅም አድርጎ እንዲያሳይላት በመፈለግ ይመስላል ከሽንጧ ጀምሮ መጫሚዋ ድረስ ከሰውነቷ ጋር ጥብቅ ብሎ የሚወርድ ጥቁር፣ ፍጹም ጥቁር ጅንስ ሱሪ ከቀይ ፍጹም ቀይ ቲሸርት ጋር ተለብሳለች። ትከሻዋ ላይ ያንጠለጠለቻት መዳፍ የምታህል ቦርሳ በተራመደች ቁጥር ዳሌዋን ከጎን ትደባብሳታለች። ለካስ አለ ነገር ሲያቃዠኝና እንቅልፍ ሲነሳኝ አላደረም። በቃ በቃ ተገኘች ተገኘች። በቅርብ ርቀት እየተከታተልኳት ባይኖቼ ተመገብኳት፣ በስሜት ያቀፍኳት፣ በጣቶቼ ዳሰስኳት። ማሞ ፋርማሲ አጠገብ ስትደርስ አንድ አጋጣሚ ተፈጠረ። ከፋርማሲው ፊት ለፊት ሊስትሮች፣ ሳይክል አከራዮች፣ ሸቃዮች፣ የቀን ስራ ፈላጊዎች ተኮልኩለዋል። ከነሱ አጠገብ የሚከራዩ ብስክሌቶች ተደርድረዋል። ሊስትሮቹም ሆኑ ብስክሌት አከራዮች ለጊዜው ደንበኛ ባለመኖሩ ይመስላል ከሸቃዮችና ስራ ጠባቂዎች ጋር ያወካሉ፣ ያውካካሉ፣ ይላፋሉ፣ ይደባደባሉ። ባላንድ ፎቁ የማሞ ህንጻ ጥላ እየጋለ ከመጣው የጧት ፀሐይ ከልሏቸዋል። ወጣቷ አጠገባቸው ስትደርስ ከፋርማሲው ህንጻ ስር ከተኮለኮሉትና ከሚያንኳኩት ከነዚህ ወጣቶች ተመጡ ያበቃለት ሎሚ ተወረወረና ፊቷ ላይ መታት። ብልጭ አለብኝ። እኔ የተመታሁ ነው የመሰለኝ። እንዴት ሊያውም ተመጦ በተጣለ ሎሚ። እሷ በሁኔታው ተደናግጣ የሎሚው ምጣጭ ወደ ተወረወረበት አቅጣጫ ዞር ስትል ሁሉም ባንድ ላይ ሳቁባት። ሳቃቸውን ሳቅ ልበለው እንጂ የዝንጀሮ ጫጫታ ያጋንን ቱካታ ነው የሚመስል። ቆማ ጭጭ ብላ አስተዋለቻቸው። ሁሉም የጫጫታ ሳቃቸውን አቁመው ተያዩ። የተመታውን ፊቷን እያበሰች በብሽቀት አሙናታችሁን ጨምላቆች ናችሁ ፑ ስትል ከመካከላቸው አንዱ ትዕቢት የወጠረው ወጠምሻ የማነች እያለ ጠጠር በማንሳት ሊወረውርባት ሲል አጠገቧ ደረስኩና ረፋንተ ብዬ ጮኹበት። በድንገት ጣልቃ በመግባቴ ሊወረውር የቃጣውን እጁን መለሰ። ባለጌ እምትል ቃል ከግልምጫ ጋር አከልኩና ከዚህ በላይ ልገስጻቸውና ተካራ ውስጥ መግባት ስላልፈለግኩ የልጅቱን ክንድ ይዤ ጎተት አደረግኳት። እንሂድ እንደማለት እንደ ተናደደች ናት። እንደ ግስላ ተቆጥታለች። እንደ ነብር ኩፍ ብላለች። አንዴ እኔን እያየች አቡም እናት የማናቸው ጨምላቆች ስትል ወደ መንገዳችን እየሳብኳት በቃ ተያቸው አልኳት። በጣም ደደቦች ናቸው ግን እጎኔ እየተራመደች ቀጠለች። በንዴት የባሰ የቀለው አይኗ ግን አሁንም እነሱ ላይ ነው። አልበረደላትም ንዴቱ። ስትናደድ ውበቷ የጨመረ ይመስላል። እርሾ በቃ ከማይረባ ሰው ጋር እንከስላንት አያስፈልግም። ክንዱ አለቀኩት። ከዚህ በላይ ጊዜው ልቆዩ ወኔ አጣሁ። አቦ ሺት
እኔም ከነሱ ብስ ነበር አያውቁኝ አነጋገሯ ለየት ብሎ ጣፋጭ ነው ታዩ በቃ አትናደጂ እንዲ ላሉ ተራጋጣሚዎች ትኩረት መስጠትም ሆነ መናደድ አይገባም አይነን አጥፍቶኝ ነበር እኮ የተመታችሁን እየዳበሰች ደግነቱ የለሚመጣጭ ነው ድንጋጤው ነው እንጂ አቦ ከራማቸው ይገፈፍ ዳግማ እኮ ያኛው በድንገት ሊመታይ ነበር አንተ ባትደርስልኝ ለነገሩ ድንጋይ ይሻለኝ ነበር ከተመጣጠሎም ለካፊ ምን እነሱ እምላው ጠፋኝ ለሰው ደንታላቸው ብለሽ ነው የገበያውን አቅጣጫ ይዘን እየቀጠልን ነው መንገዳችን የሚወራው ያለቀብን ይመስል ዝም ዝም ተባባለ ወደ ተክሌ ሆቴል መታጠፊያ ላይ ስንደርስ ቆም ማለችና እኔ በዚህ ነኝ ወዴት ነህ አንተ ጠየቀችኝ ወል አቅማማ እኔ እንኳን ዝም ብዬ ወክ ያደረኩ ነበር ለምን ታዲያ ሻይ ጠጥታ አትሄድ እዚህ ተክሌ ሆቴል ነው አልጋ ያስኩት ባገጫ ወደ ተክሌ ሆቴል ያመለከተች ደስ ይለኛል አጋጣሚው በደንብ እንድንተዋወቅ ይረዳን ይሆናል መንገድ እየቀጠለች እኔም እየተከተልኳት እንዛመድ ይሆናል ምን ይታወቃል እጎኗ እየተራመድኩ ልክን አቦ ሳቅ ያለች እየፈካች እያበበች እየደመቀች እንደ ጽጌሬዳ በነገራችን ላይ ሽመልስ ባላለሁ እጄን ዘረጋውላት እንደ መሽኮርመም እያለችና እየጨበጠችኝ መንገደላዊት መለሰችልኝ ቆንጆ ልጅ አሰብኩ ስሟም ያምራል መግደላዊት እሷን ነው ግሬስ ቲነቃ ልቤ እስኪደክም ስፈልግ የኖርኩት ከየት ይሆን የመጣችው ወዴት ነው የምትሄደው መች ትሄድ ይሆን እንዴትስ ነው እንደምወዳትም ነግራት ምንስ ብዬ ነው የምነግራት ጭንቅላቴ በጥያቄዎች መንገት አመቀ ሄዲያ ጥያቄዎችን ከአእምሮዬ ጠራርጌ አወጣውና ስሟን አሰብኩት መግደላዊት መግደላዊትዬ መግደል መግደሌ እጭ ለቆልምጭ አይመች መግድሽ መግድዬ መግዲ አው አው በቃ መግዲ በቃ መግዲዬ ግባ ደርሰን ኖሮ ወደ ሆቴሉ መኝታ ክፍሎች በሚወስደው ሰፊ በር ቀድማኝ እየገባች ከሐሳብ የመለሰችኝ ስመኘው የኖርኩትን እንከን የለሽ አቋማን ከኋላዋ እያደነኩ ተከተልኳት የኔ የራሴ የግሌ የብቻዬ እንደምትሆን ሲታሰበኝ ልቤ በኩራት ተጥለቀለቀ ገና ካሁኑ ወደፊት የምቀልሰው ጎጆ በአይኔ መጣ ማቀድ ጀመርኩ ቤት ለንግዳ በሩን ከፍታ ከገባች በኋላ ወደ ውስጥ ስትጋብዘኝ ከማመናትለው የሐሳብ ስንክሳር ተመለስኩና ገባሁ አረፍ በል ሻይ ይዤ ልምጣ መልስ ከኔ ሳትጠብቅ ትንሿ መዳፍ የምታል ወርሳ አልጋው ላይ ወርውራ ወጣች አልጋዋ ጠገብ ካለው አንድ ደረቅ ወንበር ላይ አረፍ አልኩና ክፍሉን ቃኘሁት አጭር ትንሽ ጠረጴዛ አልጋው ፊት ለፊት አለች የሚያምር አነስተኛ የመንገድ ሻንጣ በአልጋው ራስጌ ወንበር ላይ ተቀምጧል አልጋ ስር አንድ ነጠላ ጫማና አንድ ስኒከር በቃ ጓዘ ቀላል ነገር ናት ደሞ ስኒከር ብቻ ነው እንዴ ጫማዋ ያረገችውም እሱኑ ነው ወዴት ለምን ሲሆን የምትሄደው ታጫዋታ አይዞ ተመልሳ መጣችና ገታችኝ ከሐሳብ ያባነነች እሺ ይጫወታል አልጋዋ ላይ ቁጭ አለች በሰርቪስ ሁለት ሜታ ቢራና ሁለት ብርጭቆች ያዘች ልጅ ገባች ሻይ አልነበረም እንዴ ተባባል ነው ጠየቅኩ ተገርሜ የኔ ምርጫ ነው ፈገግ አለች እንደ ማለዳ ጀንበር ያንቺ ምርጫ ታዲያ የኔ ይሆናል ቢሆን ምን አለበት እንደ ፈገገች እንደ በራች እንደ ፈካች ልጅቱ ቢሮውን ይዛ ቆማ ቀረች ይሁን ደና ክፈችው አጸደኩላት ምርጫዋን ምህታታዊ ፈገግቷን እያሰብኩ ለመጀመሪያ ጊዜ ጥርሷን በደንብ ማየቴ ነው አደራደሩ በውቅ ባለሙያ ተስተካክለው የተሰራ ነው የሚመስለው ወተት የሚሉት አይነት ንጣት ግን የለውም አንዳች ነገር አጥልቶበታል ጋርዶታል ፍዝ ነው ቢሆንም ግን ያምራል ደስ ይላል የከንፈሯን ቀይ ቀለም ከለበሰችው ጥቁር ሱሪና ከቀይ ቲሸርቷ ጋር ሲያስቡት በአድ ነገር ባፏ የያዘች ያስመስላታል ቢሆንም ግን ያምራል ደካማ ፍዛዛና ቀስቃዛ ትላልቅ አይኖቿ እንባ ያቀረሩ ይመስላሉ ቢሆንም ግን ያምራሉ ልጅቷ ቢራዎቹን ከፍታ ብርጭቆቹን ሞልታ ትንሿ ጠረጴዛ ላይ ተታለት ወጣ ስትል መግደላዊት አስሬ ከምንጠራሽ በሚል በጣም የቀዘቀዘ ሁለት ቢራ እንድትጨምር አዘዘቻት ሐሳቡ እኔም የምደግፈው አይነት ስለሆነ የተለየ አስተያየት አልሰጠሁም አስተናጋጇ ከወጣች በኋላ ችርስ ተባብለን ቢራውን በረጅሙ ሳብንለት
ቆንጆ ቢርጎናት ቀለል ያለች አስተያየት ቢጤ ሰነዘርኩ። ጸጥ እንዳንባባል ብዬ ወሬ ለመጀመር እንጂ በእውነት ክፍሏ ቆንጆ ትሁን አስቀያሚ ቀለል ያለች ትሁን ከበድ ምንም አላሳሰበኝ። አዎ ደህና ናት። ቆይተሻል እዚህ? በጣም ብዙ ጥያቄዎች ስላሉኝ ሁሉንም ለመጠየቅ ቸኩያለሁ። ስሜቴን እንድታውቅብኝ ባልፈልግም ገና 3 ቀኔ ነው። ተሰነብቻለሻ? አንድ 3 ቀን? ብርጭቋን አንስታ አጋባችና ከጠርሙሶ የቀዳችውን ጨለጠች። ወዲያው አስተናጋጇ ስለገባች ጨዋታችን ተቋረጠ። እኔም ብርጭቆዬን አንስቼ ጨለጥኩና እሷን መሰልኩ። እናም አስተናጋጇ ወጣ እንደሄደች ጥያቄ መደርደር ቀጠልኩ። ለሥራ ጉዳይ ነው የመጣሽው? አይ አገር ለማየት ነው ለጉብኝት። ብቻሽን? ሁለት ሰዎች አብረው ነበሩ። ጎርጎራን ሊያዩ ሄደዋል። እኔ ግን ትናንት የጢስ አባይ ዳገት ትንሽ ስላደከመኝና ጎርጎራንም ከዚህ በፊት ስላየሁት እዚህ ልጠብቃቸው ፈለግኩና ቀረሁ። ሁለቱ ሰዎች ወንዶች ናቸው ሴቶች? ምኖችሽ ናቸው? ቀጥሎ ልጠይቅ የፈለግኩትና ግን ስሜቴን ያጋለጥብኛል ብዬ የተውኩት ጥያቄ ነው። ይህንን አቆይቼ ሌላ ቀጠልኩ። የኔንም የእሷንም ብርጭቆ እየሞላሁ ከአዲስ አበባ ነው የመጣችሁት? እንዴት አወቅ? ብርጭቋን አንስታ እየተጎነጨች ገመትኩ። ጥሩ ገምታል። በውስጤ አዲስ አበባ ነው ቤቴ የሚለውን ዜማ እያንጎራጎርኩ እኔም ተጎነጨሁ። እንዳጠጣጣችን ሁለት ቢራም ይበቃናል መሰለኝ። ጧት ቢሆንም ጊዮን ቁርሷን ደህና ጎዝጉዛለች መሰለኝ፣ ፈሳሹን በደንብ ትወስዳለች። እኔም የረባ ቁርስ ባልበላም እሷ ግሩም ምግብ ሆናኝ ቢራው ላንጀት ያልከበደው። የስከሁኑ የእሷ ግብዣ ይሁን ብያሰብኩና መጣሁ ብያት ወጣሁ። ወደ ሆቴል ሄጄ ጠርሙስ ውስኪ አዝዤ ተመለስኩ። ተመልሼ ስገባ ኖርሽሜ የሚለው ንግግሩ አስደነገጠኝ። ሺት በእግዚአብሔር መለስኩላትና ደረቅ ወንበር ያስኩ። ሽሜ ብሎ ቁልምጫ። ዳሚት የሽማግሌ ምስል። ግን እኮ አሁን ያለፈው እኔነቴ ተለውጧል። ስለዚህ ስሜቴን አባበልኩት። ሽሜ ምን ነው? የት ሄድክ? የትም አልሄድኩም። አባት ደበራ እዚህ አላት መስልም እኮ። ኧረ በጭራሽ ከዚች ክፍል ውልፍት አላልኩም። ቢራውን ለሁለታችንም ሞላውና በረዥሙ ሳብኩለት። ከሆነ ጥሩ ነው። እሷን ብርጭቋን አነሳችና ጨልጣ እንዳስቀመጠች ውስኪው መጣ። ትንሽ ብትግደረደርም ምርጫዋን በመቀበሌ ምርጫዬን መቀበል እንዳለባት ነገርኳትና ተከፈተ። ልጅቱ በሩን ሳባርጋልን ወጣች። ቅድም ያላረገችውን አሁን ምን እንዳሳሰባት አላውቅም። ስለ ባህር ዳርና ስለ አዲስ አበባ አንዳንድ ነገሮችን እያነሳው ሁለት ሶስት ብርጭቋችን እናጋባል። ደረቅ ወንበር ይቆረቁረን ጀምሯል። እንቆራጠጣለሁ። መግደላዊት አልጋው ላይ የወረወረቻትን ትንሽ ወርሳ ሳብ አደረገችና ከፍታ የሲጋራ ፓኬት አወጣች። ታጭሳለች ማለት ነው። ግን ምን አለበት? እኔ ሲጋራ አላጨስም። ግን የኒያላ፣ የሮዝማን፣ የኬንት ፓኬቶችን አውቃለሁ። የመግደላዊት ሲጋራ ፓኬት ግን የተለየ ነው። ጽሑፉም ራቅ ስላለ አልተነበበኝም። አንድ ሲጋራ ሳበችና ከዚያው ከቦርሷ ላይ ተራውጥ ታለኩሰች። አለማጨሴን የምታውቂ መስል አልጋበዘችኝም። ብረጃጅሙ ስባለት ጭሱን አከታትላ መልሳ ስትተፋው በአፍታ ክፍሉን አፈነው። ሽታው እኔ ከማውቃቸው ሲጋራዎች የተለየ ቢሆንም በጣም ደስ የሚል ነው። ደስ የሚል ብቻም ሳይሆን ያዝናናል። በጢስ መሃል ደከምከም ስልምልም ያሉ ግን የሚያማምሩ አይኖቿን ተክላብኝ እሱ ደረቅ ወንበር አይመችም፣ እዚህ አረፍ በል አለችኝ። አጠገቧ አልጋውን በመዳፏ መታ እያደረገች እኔም ልነሳ ትንሽ ነበር የቀረኝ። ወንበሩ መቀመጫዬን እንደ ቁርበት አግድሮታል፣ አድርቆታል። ሳልክ ደረደር ተነስቼ አጠገቧ ቁጭ አልኩ። ይሄ ነው ማልለው፣ ዝፈን፣ ጨፍር፣ ዝለል፣ ፈንድቅ፣ ሳቅ የሚል ስሜቴ በውስጥ ይናኛል፣ በሁለመናዬ ይዋኛል፣ በህሊናዬ ይተራመሳል፣ በመላ አካላቴ ይመላለሳል አንዳች ነገር። መግዲም በጣም ተዝናንታለች። የሲጋራዋ መዓዛ እንደ ምርጥ ሽቶ ይጣፍጣል፣ ይጥማል። ጠቅላላ ድባቡ አቁነጠነጠኝ። የሆነ ነገር እንዳደርግ ስሜቴ ገፋፋኝ። መግደላዊት የኔ፣ ፍጹም የኔ እንደሆነች ስለሆነ ምንም የሚያስፈራ ነገር እንደሌለ አንዳች ነገር አስተማመነኝ። ዛሬ እንዳገኘኋት ሳይሆን ለብዙ ጊዜ እንደማውቃት ሆኖ ተሰማኝ። እሺ መግዲ ተጫወቻ። ታፏን ቸብ እያደረግኩ እጫወታለሁ ሽሜ። በፈገግታ ታጅባ መለሰችልኝ። ሽሜ የሚለው ቁልምጫ አሁን ገና ጣፈጠኝ።
እሷ ደግሞ ታውቅበታለች። ቦርሳዋን ስባ ሁለተኛ ሲጋራ እየመዘዘች ሽምዬ ታጨሳለ ስትለኝ ልቤን አቀለጠችው። አፈረሰችው፣ አፈሰሰችው። ባሉታ ራሴን ነቀነኩላት። የኔ ማጨስ ይረብሻል? በጭራሽ ደስ ይለኛል ላጭሽ፣ ለኮሰች ለራሷ። ማጨሷን ወድጄዋለሁ። ሲጋራዋ ደስ የሚል ጣዕም አለው ብያችሁ የለም? እያከታተለች በመሳብ የምትተፋው ጢስ በጠባቧ ክፍል የተባዘተ ጥጥ የመሰለ የዳመነ ቁልል ሰራ። የውስኪው ጠርሙስ ተጋምሷል። ሆን ብለን ይሁን አይሁን በአጋጣሚ አይታወቅም፣ ቀስ በቀስ በጣም ተጠጋግተናል። መተሻሸት ብቻ ነው የቀረን። እንዲያውም ታፋ ለታፋ እየተሻሸን ነው መሰለኝ። ሲጋራ ያልያዘውን ግራ እጇን በሁለት እጆቼ መሀል አስገብቼ ማፍተልተል ጀመርኩ። ከአውራ ጣቷ በስተቀር የቀሩት አንዳንድ ቀለበት ይዘዋል። እንደ ጨርቅ የለሰለሰ እጅ፣ እንደ ልምጭ የቀጣጠኑ ጣቶች። እሷም ያኛውን እጇን በአንገቴ ላይ አሳልፋ አቀፍ ስታደርገኝ በጣቶቿ መሀል የያዘችው ሲጋራ አፌ ስር ደርሶ እንደ ልቃቂት በቀጭኑ የሚመዘዘውን ጢሱን ወደ አፍንጫ ይሰድብኝ። ትከሻዋን አቀፍ አደረግኩና ወደ ደረቴ ስቤ ጉንጯ ላይ ሳምኳት። ከዚያ ፊቷን ወደ እኔ አዙሬ ከንፈሯን ልስም ስል ቆይ አለችና ከሲጋሯ በረዥሙ ሸመጠጠችለት። ቁራጩን መሬት ላይ ጥላ በእግሯ እየደፈጠጠች ጉንጯን እንደ ኳስ የወጠረውን ጢስ እንደ ሲሚንቶ ፋብሪካ በረዥሙ ተነፈሰችው። እሱን ተንፍሰው ስታበቃ ፈጠን ብላ ከትንሿ ቦርሷ ነጭ መሀረብ አውጥታ ቀዩን የከንፈር ቀለም አንድ ጊዜ ወደ ግራ አንድ ጊዜ ወደ ቀኝ ሙልጭ አድርጋ ስትጠርገው መሀረሙ የደምሻሽ መሰለ። ቀለሙ ሲነሳ ቡናማ አይነት የመሰለ ከንፈር ተተካ። ሲጋራው ነው ብዬ አሰብኩ። ቢሆንም ደስ ይላል። ወዲያውኑ ፋታ ሳልሰጣት ባፌ ሙሉ ጎረስኳት። የከንፈሯ ጣዕም የሆነ ነገር ደስ ይላል። ውስኪው ቢራውና ሲጋራው ተዋህዶ የፈጠረው ነው ብዬ አሰብኩ። ቢሆንም ደስ ይላል። ሁሉ ነገሯ ደስ ይላል። ምኗ ነው ደስ የማይለው? ደስ የማይል ነገር አለባት ይሆን? እንጃ። በሁለት እጆቿ አንገቴን በኃይል ንቅ አድርጋ ምላሷን በረዥሙ ወደ አፌ ውስጥ ለቀቀችው። ጉሮሮዬ ጋር እስኪደርስ ያስጨንቃል። ቢሆንም ግን ደስ ይላል። ተያይዘን አልጋው ላይ ወደቅን። አልተነሳን፣ እዚያው ቀረን። ለረዥም በጣም ለረዥም ጊዜ ቆይተን ሰውነታችን በላብርሶ ስንነሳ ሁለታችንም ራቁታችንን። ልብሶቻችን ተመስቃቅለው ግማሹ አልጋው ላይ ሌላው ወለሉ ላይ ተንጠባጥቧል። የአንድ እግሯ ሲኒከር ትንሿ ጠረጴዛ ላይ ወደ ታች ተደፍቶ ወድቋል። ከጠርሙሱ በቀር የብርጭቆቹ እስኪ ተደፍቷል። ግማሻም በኋላ የያዘው ጠርሙስ ወርዶ ወለሉ ላይ እንደ ርችት ተበትኗል። የጠረጴዛው ጠርዝ የተንከባለሉትን ብርጭቆች አድኗል። እሷ ቦርሷን ባልጋው ግርጌ ከወለሉ ላይ ፈልጋ አግኝታ ሲጋራ ስትለኩስ እኔ ብርጭቆችን አነሳውና ደረቁን ውስኪ እስኪሞሉ አንቆረቆርኩ እና አንዱን አቀበልኳት። ሲጋራውንም ውስኪውንም ተራ በተራ ሳበችው እያፈራረቀች፣ እኔም የኔን ብርጭቆ ግማሽ አድርጌ አስቀመጥኩትና እንዳች ነገር በልበል ብሎኝ ሲጋራውን የመንጠቅ ያህል ከጣቶቿ ሞጭልፌ አንድ ሳብኩለት። ትን ብሎኝ ትንሽ አሳለኝና ወዲያውኑ ተወኝ። ደህና አድርጌ ደገምኩት። ነጠቀችኝ። እንደተለመደው በረዥሙ ሸመጠጠችና ቁራጩን ስትወረውረው ከግርግዳው ጋር ተጋጭቶ እንደ ርችት ተረጨ። እንዳምቧው ጠርሙስ ስብርባሪ ተበተነ። ውስኪውን አንስታ ጨለጠችው። ጨለጥኩት። እንደገና ተቃቀፍን። ግን እንዴትና ምን እንደሰራ ልነግራችሁ አልችልም። ምኔ በበኩሌ ጨርሶ ተነንኩ፣ በነንኩ፣ ጠፋው። ምንም ማስረዳት አልችልም። ከብዙ ብዙ ሰዓቶች በኋላ ምናልባት በማግስቱ ሊሆን ይችላል ከጠፋውበት ዓለም ስነቃ ለበርካታ ደቂቃዎች ያለውበትን ዘነጋው። በኋላ አንድ ነገር ትዝ አለኝ። መግደሌ። አዎ መግደል። የስ መግዲ። ከእሷ ጋር ነው ያደርኩት። መግደላዊትን ላቅፋት በተኛውበት በኩል ክንዴን ብዘረጋ ባዶ አልጋ ላይ ወደቀ። ዳበስኩት አልጋውን። ምንም የለም። በጀርባዬ ከተንጋለልኩበት ቀስ ብዬ ቀናልኩ። ራቁቴን ነበርኩ። ደረቴ ላይ ብቻ ሙታንታይ ተቀምጦልኝ ኖሮ ቀና ስል ተንሽራቶ ወደ ጉያ ወረደ። አንሶላ የለም፣ ብርድ ልብስ የለም። እነዚህ ብቻም አይደሉም፣ የራሴ ልብሶች በሙሉና የመግደላዊት ሻንጣ፣ ምንም ነገር የለም። መግደላዊት ራሷ የለችም።
በተከታታይ ለሶስት ቀናት ከቤት አልወጣሁም። ታምሜ ነበር። ስጋዬም መንፈሴም ክፉኛ ታሞ ነበር። እኔ ከተዘረፍኩትና ለሆቴሉ ከከፈልኩት የጠፋን ሶላና ብርድ ልብስ ውጪ በላይ ከፍተኛ ውርደትና ጥቃት ተሰማኝ። እንደምንም ያ ጦሰኛ ሳምንት አልቆልኝ ቀጣዩ እሁድ ደረሰ። ከደቀቀው መንፈሴ ለማገገም ሁሌ ወደማዘወትርበት ጣና ሐይቅ መሄድ ነበረብኝ። ነፋሱ ውሃውን ካለቱ ጋር እያጋጨ እንደ ልጅ እያንቦራጨቀ ሲጫወት ማየት ያስደስተኛል። እንደ ሕፃን ውሃው ውስጥ ገብቼ መንቦራጨቅ፣ እንደ ዳክዬ በሐይቁ ላይ መንሳፈፍ ያምረኛል። ከዳር ሆኜ ከመመልከት በቀር አንዱንም ባልሞክረው። አይኖቼ ከውሃ ማዕበል ጋር ብቅ ጥልቅ እያሉ በንፋስ እየተገፉ የሚጓዙትን ዳክዬዎች እየተከተሉ ይነጉዳሉ፣ ነጠብጣብ አክለው ከእይታ እስኪሰወሩ ድረስ። እነርሱ ርቀው ሲሄዱ ሌሎች ዳክዬዎች ይተካሉ፣ እነዚህም ሲርቁ ደሞ ሌሎቹ። ቀስቀስ ያለው ንፋስ ስሜትን በረድ እያደረገ ሁልጊዜ ውሌ እንዲያ የሆነ ነበር የምመለሰው። በዚያን ዕለቱ እሁድ ግን የተለየ ነገር አጋጠመኝ። ገና ከመድረሴ አይኖቼ አረንጓዴ ሻማ በተላበሰ የሐይቁ ዳርቻ እንደ ፍራሽ በሚደለው ለምለም የተፈጥሮ ምንጣፍ ላይ ጋደም ባለች ጠይም ወጣት ላይ ተተክለው ቀሩ። ቆንጆ ብቻ ብትባል የሚበቃት አይመስለኝ። የቆንጆች ቆንጆ ነች። ልክ በሐሳቤ ፈጥር የወደድኳትን ጉብል ትመስላለች። በሁለመናዋ ጀርባዋን ለጧቷ ፀሐይ ሰጥታ መጻፍ ታነባለች። ቶሎ አላየችኝ። በጥንቃቄ ያስቀመጡት የአበባ ጉንጉን ትመስላለች። ፈዝዤ ተፈጥሮዋን ሳደንቅ ድንገት ቀና ብትል አይን ላይ ተገጣጠመ። ምትሃታዊ አይኖቿ እንደ መብረቅ ያስደነግጣሉ፣ ያሸብራሉ። ፈራሁ። መግደላዊት ስሟን ሰይጣን ይጥራውና ያደረገችኝን አስታውሽ የፈራሁ። ግን እስከ መቼ ልፈራ ነው? ደግሞም እኮ ችግሩ የራሴ ነው። አሹሹን በገዛ እጄ ነጥቂያት በማጨሴ ነው ጉድ የሆንኩት። ራሴን ስቼ የተበላሁት። የምታጨሰው ነገር ጠረን ሲቀየርብኝ መጠርጠር ነበረብኝ። ጠነቀቃለሁ። ልቤን አደፋፈርኩትና ቀረብኳት። ሰላም። ደነገጥኩ። ሳላስበው ነው ሰላም ያልኳት። ልቀርባት እንጂ ምን እንደምላት ገና በቅጡ አላሰብኩበትም ነበር። እሷ ግን ያልሰማች መስል ችላ ብላኝ መጽሐፏን አጠፋ አደረገችና ፊቷን ወደ ተንጣለለው ሐይቅ መልሳ አንድ ነገር ላይ አተኮረች። ምናልባት ብቅ ጥልቅ የሚውሉት ዳክዬዎች ላይ፣ ምናልባት ደግሞ እየሰረገ አንዱ ሌላውን እየተከተለ በሚጋልበው የውሃው ትናንሽ ማዕበሎች ላይ፣ ወይም ደግሞ ለደቂቃዎች በቆምኩበት ቀረሁ። እኔ እሷ ሐይቁ ላይ አይኖቻችንን እንደ ተከለ ቸልቷ አሸማቆኛል፣ ቅሬታ አሳድሮብኛል። ግን ደግሞ የግድ ቀረቤታ መፍጠር እንዳለብኝ ተሰምቶኛል። በዚህ አጋጣሚ ደግሞ ለትውውቅ መሰረት ካልጣልኩ ላላገኛት እችላለሁ። ስንት ዘመን ስፈልጋት ልዙር። በታላቅ ትህትናና መሽቆጥቆጥ ፈገግታም ለማከል እየሞከርኩ፣ ስሚ ቆንጅት። አመሰግናለሁ። ለምኑ? ቆንጆ ስላልከኝ። በእርግጥ ቆንጆ ነሽ፣ ሊያውም የቆንጆ ሚዛን። እንኳን ደስ ያለህ። በመልሷ ተደናገርኩ። ፊቷን ሐይቁ ላይ እንደተከለች አንዴም ወደ እኔ ሳታዞር ነው የምታናግረኝ። ባለጌ ነገር ሳትሆን አትቀርም፣ ስድና ዱርዬ ቢጤ ብዬ አሰብኩ። ቢሆንም በአንድ ጊዜ ተስፋ መቁረጥ እንደሌለብኝ አሰብኩ። እናም ለነገሬ መግቢያ እያውጠነጠርኩ እንደገና ተነፈስኩ። እኔ ምልሽ ማንተ ምትለኝ ምን እያነበብሽ ነው? ምን አገባህ? አይ ለማወቅ ያህል ብቻ ነው። ምኑን? የምታነቢውን መጽሐፍ ነው። አይናይም ርዕሱን ማለቴ ነው። የውበት ወጥመድ። ያው እረፈው የምትል ትመስላለች በሁኔታዋ። ልቦለድ ማንበብ ትወጃለሽ? ቀጠልኩ፣ የሚያስደነግጥና ያልተጠበቀ ምላሽ እየጠበቅኩ። አዎ። ቀጥሎ ደግሞ ምን ልበላት እያልኩ አእምሮዬን ስበረብር ድንገት ፊቷን ከሐይቁ ወደ እኔ መልሳ ከዋክብት አይኖቿን ተከለችብኝ። ስጋ ቆርጦ አጥንት ፈልጦ የሚገባ በመሰለ እይታ፣ የሚያደነዝዙ እንደ ጨረር የሚሸነቁጡ እንደ እሳት ነበልባል የሚጋረፉ በዚያው መጠን እንደ ማለዳ ፀሐይ የሰራ አካላትን የሚያሞቁ ውብ አይኖች። መና ካፍታ ሰከንድ ካልሞላው ግን ረጅም ፋታ በኋላ ጠየቀችኝ። ድርቅ ብላ አይኗን ሳታረግብ፣ ያቤት ስታሸብር። ምኑ? ለምን እንዲህ አፍጠተኛለህ? ደስ ስላልሽኝ። እናሳ ምን ይጠበስ? ካፈቀርኩሽ ቆይቻለሁ። የራስ ጉዳይ ነው። ያንቺም ጉዳይ ነው። ያንቺም ጉዳይ
የፌስ ፈገግታ ከሐሳቢ ጓዳ ተለይተሽ አጣውቂም ያብጥ ይፈንዳብ እየተናገርኩ የተነተዋውቃለና መች ተለይተሽኝ አልገባኝም ደግሞ ኮስተራለች እንደማአበል ነው ኮስታሪዋ ይወጣል ይወርዳል ይዘላል ይፈጠፈጣል ይወጣራል ይረግባል ይገነፍላል ይሰክናል እንደገና ይግላል ይቀዘቅዛል ለትሰሚኝ ትፈቅጃለሽ ቀጥለስቲ በቃ ታሪኬን ዘረገፍኩላት ሷን የመሰለች ልጅ በሐሳብ አፍቅሬ ለብዙ ጊዜ መሰቃየቴን በሷ ምክንያት ከእውነተኛው ፍቅር ተገልዬ መኖሬን ብቸኛ መሆኔን ተተረተርኩላት ቋጠሮዬን ፈታውላት እሷን ለማግኘት የደከምኩትን ሁሉ ምንም ሳላስቀር ዘረዘርኩላት በጸጥታ ዳምጣኝ ስታበቃ ባይኖቿ አንባ ግጥም ሲል ተመለከትኩ እሷ ደግነች ብያቸዋል ነበር የመልክ ብቻ ቆንጆ አይደለች እናም ፍቅሬን ለማስተናገድ ዝግጁ መሆኗን ከስሜቷ ተረዳሁ ጊዜ ማጥፋት አልፈለግኩም ቃላት ማባከኑ ከንቱ ነው ጠጋብዬ እቅፍ አደረግኳትና ከንፈሯን ሳምኳት ከዚያም ወደ መኖሪያ ቤቷ ቀናን እጅ ለእጅ ተያይዘን ሳሎኗና ምኝቷ አንድ ላይ ከሆነች አነስተኛ ቤት ተያይዘን ገባን ቤቴ ነው ተባልኩኝ ይችን የመሰለች ቆንጆ እንዴት ብቻዋን ልትኖር እንደምትችል ህሊናዬ ጥያቄ ቢያነሳም መልሱን ለማግኘት ለጊዜው ፋታል ነበር ሁሉም ነገር በጊዜው ይደረስበታል የቤቱ የውስጥ ብርሃን ደካማ ነው የቆርቆሮ መዝጊያ መለስ ስናደርጋትማ ይብሱኑ ጨለመች አልጋው ላይ ጎን ለጎን አረፋለ ቤት ውስጥ ምን አይነት ቃ እንዳል አይታወቀኝም ጣሪያው ለወለሉ የቀረበ ነው እንዲሁም ሊጫነን ትንሽ የቀረው ይመስላል ልጅቱ ከጎኔ ልጥፍ ብላለች እጆቼ ቀስ ይያሉ ጸጉሯን ጡቶቿን ጉንጮቿን መደባበስ ቀጠሉ ሳላዛቸው የሷም ሰውነት ቀስ ይያለ ይበልጥ ወደ ሰውነቴ ልጥፍ ያለመጣ ሳታዘው ከንፈሮቻችን ተገጣጠሙ ሳይጋበዙ እግሮቻችን መተሻሸት ጀመሩ ሳይታዘዙ ባንዳች ኃይል ተገደው ዝንታለም እንደዚያ መቆየት መታደል ነበር ውብ ልጅ አቅፎ ውብ ገላዳሱ ውብ ከንፈር ስሙ ያቺ ጎጆ ይዛን በመሃል ላይ ልትንሳፈፍ ቀሰስ እያለች ብድግ እያለች መሰለኝ ከዚያም ፍጥነቷን እየጨመረች ጭው ጭልጥ አየሩን እየሰነጠቀች ታዲያ ምን ይሆናል ከዋክብት እያደናቀፉ አስቸግሯት ኳኳኳኳ ማአት የሚጠራ የመሰለ ድምጽ ግው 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 የሳጥናይ ለረብሻ የሰይጣናት ብጥብጥ ኦ የጎጆዋ መዝጊያ ነው በኃይል ተንኳኳ ኳኳታው ሁለታችንንም ከሰመመን አነቃል ድንጋጤ ሰውነቴን ወረረው ብርክ ያዘኝ ላባ ሰመጠኝ በደመ ነፍስ ካልጋው ላይ ተስፈንጥሬ ወርጄ በሩን በርግጄ ከፈትኩት ምን ነው በሩን ሲደበድብ የነበረው ወጣት ጥያቄ ነበር ምን ነው መልሽ ያፈጠጥኩ ነኝ ለቁርስ ትፈልጋለህ ግራ ተጋብቶና ጥያቄን ተወት አድርጎ መልክቱን ወረወረልኝና ተመለሰ ታናሽ ወንድሜ ነበር የዘወትር የማለዳ ቀስቃሼ ቅዠትም ያባነነኝ እሱ ነው ሰላም